ነቢይ መኮንን ለሎሬት ጸጋዬ ገብረመድኅን ስውር ስፌት በተሰኘው የግጥም መድብሉ አይሉት ነገር አባባል የጥበብ ሰው ቅስም ያማል ሲል አንድ ግጥም ጽፏል። እሱን ነው ማነብላችሁ። አይሉት ነገር አባባል የጥበብ ሰው ቅስም ያማል። አይሉት ነገር አባባል ለቃል ሰው ይዘገንናል። የጥበብ ሰው ቅስም ያማል። ጎ ሳይቀድ አረፈ ሲሉ አይዋጥልኝም ቃሉ። የሕይወትህ ውጣ ውረድ ከማን ሆነና ነው ትግሉ? ሰማይ በጮራ ተነድሎ ጎህ እንዲቀድ አደልሉ። ገጣሚ ገላው ባህር ነው ህዋ እንጂ ቃሬዛ አይችለው። ቤትህ ደጅህ በፊደል ቀልሞ አረፍክልኛል ደሞ። ሐሰት ነው ወዳጅ አያርፍም፣ የቃል ሰው ማረፍ አያቅም። የቃል ሰው ተጽፎ አያልቅም፣ የቃል ሰው ቃል አይበቃውም። ስንኙ የዓመት መንገድ ነው ጓዙ የዝንተ ዓለም ቀለብ። ቅኔው የመለኮት ንባብ፣ ግጥሙ የዘላለም ጥጋብ። እንዴት ያርፋል የቅኔ ሰው? ሞተ ቢሉኝ እንኳን በአካል በነብሱ ነፍሴን የሚያከር አለው የውበት መዘውር። ጨለማ የሚያበራ ጸጋ የቃል እምቅ ጀነረተር። ጸጋ ድምፅህ ይቆጨኛል ምንም ላንተ የሚተው ቢሆን የጀግና መጨረሻ ቃል። የፍጻሜህን ስንኝ ድል እያስታወስኩ እንድጀግን ሞት ላይ የጻፍከውን ገድል። የመጨረሻ ትንፋሽህን የሕይወትህን 4 ነጥብ እንድለውጥ በብዕሬ ወደ ዘላለም ነጠብጣብ። ነጋ ጠባ ወደሚያብብ ሕያው ቃና ቅኔ ንባብ። የታል የፍጻሜ ድምፅህ? ቃል ስጠኝ ወዳጄ ባክህ፣ ደሞም ድምፄን እንካ ባክህ። እስከዚያው ስንቅ ቢሆንህ መቼም አይቀር ከመላእክት ጉባኤ ቅኔ ማደርህ። እና ድምፄን እንካ ባክህ ጉም ላይ ምርኩዝ እንዲሆንህ። ምንም በኃይለ ቃል እቅፍ አገር አቅፈህ አገር ቢያቅፍህ አንተ ቅርብ አታቅ ሩቅ ነህ። እንደ አገር ልጅ ማጣት ያንሶ እንደ ቃል ማህደር ባጣህ። ዳግም በቃሌ ልንገርህ ይኸው እንደ አገር አጣውህ። ሰሞኑን ማይጣልብህ ድንገት ተግ ስልባንኜ አገር አጣው ይመስለኛል። ግና ደግሜ ስባንን ያረክበት ሩቅ ሰማይ ላይ አገር ያለኝ ይመስለኛል። ቅኔ ቤት እንደተመራሁ እንደጸደቅኩ ይሰማኛል። አይሉት ነገር አባባል የአዋቂ ጆሮ ያደማል። የገጣሜን ቅስም ያማል መሸብህ ይበሉኝ አንተን። ፀሐይና ከዋክብት ሰማይ ላይ የዘራኸውን ጊዜ እንዴት ይመሻል ባንተ? አይመሽም እኮ ቃሉ። ከዘፍጥረት እስከ ጽዮን ነው እኮ ገጣሚ ኃይሉ። ኃያል ገጣሚ ነህና ዛርህ ፈረሱ ሲጠና አንተን ሊያዳምጥ ብቻ ነው ጊዜ ይቆማል የሚሉ። ስትመሰጥ ብቻ እኮ ነው ጊዜ ቀጥ ይላል የሚሉ። ግጥህን ቀድሞ ሊሰማ ሳይከተብ በፊት ቃሉ። ጥንቸል ጆሮን አንቅቶ ጊዜ ይቆማል እኮ አሉ። ኃያል ገጣሚ ነህና ብዕርህ ቆሌው ሲቀና ለጊዜ መቆሚያ ጊዜ የምትችል አንተ ብቻ ነህ። አሁን ሄድ አሁን ቁም ልትል ኃይለ ፊደሉን ያደለህ። እና ጊዜ ምን ቆርጦት ነው እንዴት ነው ባንተም የመሸው? በትረ ብዕርህ እያዘዘው። ኃያል ገጣሚ ነህና ሽቅብ ነህና ገታሩ። ዳገት ነህና ኩሩ። ግንባርክን መልክ ራስህን ሁሌ ሽቅብ ሳስተውለው። መልክዓ ምድሩ እንደሚያገዝፍ እንደ አገሬ ቅን ጋራ ነው። ዳገት ነው ያንተ ጭንቅላት፣ ተራራ እኮ ነው ያንተ አናት። ተወጥቶ ያልቅ ግጥም ዳገት፣ ሩቅ አገር የመሄድ ያህል የዝንተ ዓለም ጉዞ አቀበት። የብርሃን ደብር ዋርካ ያዘለ አምባ ነው ኮረብታ። ታላቅ መስዋዕት የሚሻ የጥበብ ጣር ጎልጎታ። ተሸክመን ካቅም በላይ የቃሉን ግማደ መስቀል። አጥልቀን የግጥም አክሊል እንወጣበት አቀበት ነው በጥበብ ልንቸነከር። ለትንሣኤ ቦት ልንበቃ አርገን ጽድቅ እንድንቸር ነው እኮ የመልክህ ምልኪ ፍርሃትና ሞት የመቅበር።
አይሉት ነገር አባባል ለቃል ሰው ይዘገንናል፣ የጥበብ ሰው ቅስም ያማል። ክረምት አልወሩ ገብቶ ምን እግር ጣለህ ብለው የቃል የዝናብ ጎርፍ ዶፍ የእጽዋት የፍጥረታት አርፏል ብለው ነግሮኝ የጥበብ የኪነት አባት ቀብር መሄዴ ነው አለኝ። አዘንኩኝ ቅር አለኝና አለማወቅን ቅበር እንጂ ባለቅኔውማ ቀብር የሚባል የለውም። ቃሉ ሞትን ያቅማ ለሱ ወጉ ማረጉ ያለ መቃብር ማድረጉ። ፀሐይ ያለ ሰዓት ጠልቃ ምነው አለ ጊዜሽ ብላት የአንድ ወዳጅ ቀብር ገጥሞኝ መሬት ወረድኩኝ አለችኝ። ገጣሚ ቀብር የታውቆ ፀሐይ አታቧርች ግና ሞት ይሙት ሲል የከረመ የሕያውነት ናሙና። እንዲህ ያለው አርካ ደግሞ እንደ ኩሩ ሊማሊሞ ከሰማይ ጋር ተሳስሞ ለአፈር ሲሳይ መቼ ታሞ ለሱ ወጉ ማረጉ ያለ መቃብር ማድረጉ። ጨረቃም ጥቁር ሻሻ አስራ የአገር ለቅሶ ነው አለችኝ። ከዋክብት አሸርጠዋል የብርሃን ደረት ጥለው በድር አውቶብስ ምድር ወርዶ አስተዋሻችን ሞቶ ሰማይ ምናችን ነው ብሎ ቀብር አለብን ይላሉ። ቀብር ያለ መስሏቸው ያንተ እኮ ልዩ ማዕረግህ ያለ መቃብር ማድረግህ። ትንሣኤህን ከቀብር ፊት በኃይለ ቃልህ ማወጅህ አንዱ አልቃሽ ስታንጎራጎር ግጥም ተቀዶ አንቀልባዬ የቃል ፍቅር ማዘያዬ የእውነት የእምነት ኮሮጄ ተገፈፈብኝ ጸጋዬ ብትል እንደ እምባጣር መላ ሌላው አልቃሽ ተቀብላ እንዲመለሰች ጠቅላ ህዋው ባህሩ ፍጡሩ ሰማይ ሰማያት ምድሩ የጥበባት ነፍስ አየሩ የሱ የራሱ አዱኛ ነው ጧት ማለዳ የታደለው ወትሮም ቃል የሱ ነውና ህይወትም እሱ ራሱ ነው። ከቀብሩ ይልቅ ትንሣኤው ገዝፎ የሚታየን ለዚህ ነው። ድሮም ሰማይ ነበር ቤቱ የሚያደርገው ወደዚያው ነው። ሰማይም ምድርም የሱ ነው፣ ሰማይም ምድርም የሱ ነው። አመሰግናለሁ።